ከቢሮ መጀመር ያስፈልግበት ምክንያት የምትለውን ነገር ማድረግ ትችላለህ ወይስ ሰዎች እንዲያደርጉ ትጋብዛለህ? ንጹህ ቢሮ ይኖራችሁ ይያሉ መናገርና ንጹህ ቢሮ ሰርቶ እናንተ ምን የምትሰሉ ማለት የተለያየ ነገር ነው። ብዙ ጊዜ ያለው ችግር ሐላፊዎች ይላሉ አትስረቁ ይላሉ ይሰርቃሉ አጽዱ ይላሉ ሲያጽዱ አይታዩም እና አትማረውም ተሰማዋለህ እንጂ አትለማመደውም ያን ህይወት አድርገህ ከሆነ ግን ባትናገርም ሰዎች በማየት ይማራሉ። ለምሳሌ ይሄን ቢሮ ስንጀምር ልክ እንዳፈረስ ነው የካቢኔዎችን ጋብዘን ነበር። በጣም ያስፈራል ፈራርሶ አመድ ሰነበረ ከባቢ እና በሁለት ወር ጊዜ ውስጥ ጨርሰን ቢሮ ታያላችሁ አልናቸው። አንድም የካቢኔ አባላት እንኳን አሁን ያለውን ቢሮ ውስጥ ተስቀርቶ ከዛ ያነሰም ቢሆን ያልቃል ብሎ የገመተ ሰው አልነበረም። ሁሉም ጥርጣሬ ነበራቸው። ከሁለት ወር በኋላ መጥተው ሲያዩት ሁለት ነገር ተመረዋል። ማስዋብ ብቻ ሳይሆን አንድም ፕሮጀክት ባስቀመጥነት ጊዜ ኤክስኪዩት ማድረግ ይቻላል የሚል እምነት እንዲያድርባቸው ሆኗል። ለምንድን ነው ከመንግስት ቢሮ ደግሞ የተጀመረው የሚል ጥያቄ ቀጥሎ ይነሳ ይችላል። በኢትዮጵያ ወይም በአፍሪካም ባለው ሁኔታ ሀብታም መንግስት ነው። አሜሪካ ወይም ወደ አውሮፓ ሲኬድ ከግለሰብ ኩባንያዎች ሌሰን ይወሰዳል። ሀብታሞች ናቸው። ለሪሰርች ገንዘብ ይመድባሉ። ለአዳዲስ ሐሳብ ፋይናንስ ማቅረብ ይችላሉ። በእኛ ሁኔታ ግን ሀብታም መንግስት ነው። ሀብታም መንግስት ከቆሸሸ የሚከተለው ሁሉ ያን መልክ ነው የሚይዘው። እኛ ግን ብንቀየር እኔ ጋር የሚመጣ ማንኛውም ሰው የኔን ቢሮ አይቶ እንደዚያ አይነት ቢሮ ቢኖረኝ ብሎ ማይመኝ የለም። ሌላም ቢሮ ሲሄድ ኤጀንሲም ሲሄድ ሰርቪስ ሲያገኝ በየቦታው መልካም ነገር ካየ ያ ይጋባል።